ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄንቢ ሚኒስትሪ የቴሌቪዥን አገልግሎት ነው። የዛሬው መሰናዳችን ሙሉ ለሙሉ የሚያተኩረው እምነት በሚል ሐሳብ ላይ ነው። ስለ እምነት ብዙ ተሰብኳል፣ ብዙ ተዘምሯል፣ ብዙ ተነግሯል። እምነትን በተመለከተ ምን ያህል ጠልቀን የቃሉን ዕውቀት እንደተማርን ሁላችንም የየራሳችንን እናውቃለን። በዓለማችን እስካሁን ድረስ ከዚህ እምነት ከሚለው ሐሳብ የተነሳ ብዙ የስህተት ትምህርቶችም ተፈጥረዋል። መጽሐፍ ቅዱስን በተሳሳተ አተረጓጓም በሚረዱ ሰዎች የተለያዩ የእምነት እንቅስቃሴዎች ተፈጥረዋል። ዛሬም እየተፈጠሩ ነው። ቀድመው ከተነሱ የተሳሳተ የእምነት አስተምሮዎች ውስጥ ብዙ የሚባሉ ትምህርቶች ስህተት መሆናቸውን ራሳቸው ትምህርቱን ሲሰጡ የነበሩት ሰባኪዎቹ ሳይቀሩ ያስተማሩት ትምህርት ከቃሉ የወጣ መሆኑንና ስህተት መሆኑን በመናገር ንስሐም ገብተውባቸዋል። ከነዚህም ውስጥ አንዱ ብዙዎቻችን የምንወደውና በአገልግሎቱ ደግሞ ብዙ የተጠቀምንበት አገልጋይ ቤንሂን ነው። እውነት ነው። ቤንሂን ለረጅም ዘመናት በዓለም ዙሪያ ሁሉ እየዞረ ያገለገለ የእግዚአብሔር ሰው ነው። ታዲያ ከአንድ ዓመት በፊት በዓለም ዙሪያ በብዙ ሚሊዮኖች ዘንድ በሚታየው የቴሌቪዥን ጣቢያው ቀርቦ በአስተምሮ ዙሪያ ንስሐ ገብቷል። የንስሐው ዋና ሐሳብ ባጭሩ ይህን ይመስላል። And I am correcting my own theology and you need to ዛሬ አንድ የተሳሳተ አስተምሮዬ የማስተካከልበት ጊዜ ነው። የእግዚአብሔርን ሕዝብ በ1000 ዶላር አምጡ ብሎ መጠየቅ እግዚአብሔርን እንደሚያሳዝን መንፈስ ቅዱስንም እንደሚያስቆጣ አሁን ገብቶኛል። ለወንጌል እንቅፋት መሆኑን አሁን አውቃለሁ። ከዚህ በኋላ 1000 እና ከዛም በላይ የሆነ ዶላር እንድትሰጡ አልጠይቃችሁም። ይህ ድርጊቴ ለወንጌል እንቅፋት እንደሆነ አሁን ገብቶኛል። ይህንን ስናገር ሰው የፈለገውን ሊለኝ ይችላል። ለዛ ግድ የለኝም። ሰዎች ከበሽታ እንዲፈወሱ ቀንበራቸው እንዲሰበርና ነፃ እንዲወጡ ገንዘብ የሚጠይቅ ሰው ከዚህ በኋላ ካየሁና ከሰማሁ እኔ መቃወማለሁ። ይህ ድርጊታችን መንፈስ ቅዱስን አሳዝኗል ብሎ በይፋ ተናገረ። ይህ የንስሐ ንግግሩ በመላው አሜሪካና በአውሮፓ እንዲሁም በአፍሪካ ያሉ ብዙ ፓስተሮችን እንዳበሳጫቸው ያለፈው ዓመት በብዙ ሚዲያዎች መነጋገሪያ ርዕስም ሆኖ ነበር። ይህን ጉዳይ ጌታ ቢፈቅድና ብንኖር በሌላ ዝግጅታችን የምንዳሰው ቢሆንም የዛሬው መሰናዳችን ይህንን ጉዳይ ባጭሩ ነክተነው እንድናልፍ ያስገደደን ምክንያቱ እምነት በሚለው ጥልቅ መንፈሳዊ ምስጢር ብዙ ሰዎች ይህ መጽሐፍ ቅዱሳዊ በሆነ አረዳድ ውስጥ በመግባታቸው ዛሬም ድረስ ለብዙ የተሳሳተ ትምህርት ደግሞ ተዳርገዋል። የሚገርምሽ እንደው ለአንዳንድ የዝግጅታችን ተከታታዮች ምናልባት እንዳያደናግራቸው 1000 ዶላር መጠየቁ ወይም ገንዘብ መጠየቁ ምኑ ላይ ነው ስህተት? ምኑ ላይ ነው መንፈስ ቅዱስ አዘነ ለሚለው በጣም ባጭሩ ለመናገር ያክል ይህ ሰው ይህ እግዚአብሔር ሰው ንስሐ እንዲገባ ያደረገው ነገር ምንድነው? ሰዎችን ምን ይያለ ይናገር ነበር በቀደመው አገልግሎቱ በምትሰጡት የገንዘብ መጠን የቀንበራችሁም ክብደት ይሰበርላችኋል። ማለት 50 ዶላር ሰጠህ ያ የ100,000 ዶላር ቀንበርህ አይሰበርልህም በምትሰጠው ልክ ነው በሚል አይነት የተሳሳተ አስተምሮ በደንብ ይናገር ነበር። እንደውም በሌላው ቪዲዮ ላይ ሲያሳይ 1000 የምትሰጡ 5000 የምትሰጡ 10000 የምትሰጡ ይያለ በተለያየ የገንዘብ ርከን ይከፋፍላቸዋል። ስለዚህ 10000 ለሚሰጡት የተለየ ጸሎት፣ 1000 ለሚሰጡት አነስ ያለ ጸሎት ይጸልይላቸዋል ማለት ነው። ስለዚህ የቀንበራችሁ መጠን በጣም ትንኮነ እናንተ በእግዚአብሔር ፊት ትልቁን ገንዘብ ስጡ በሚል በእንደዚህ አይነት የእምነት ልምምድ ብዙ ሰዎችን በማታለላችን ንስሐ መግባት አለብን ብሎ በጣም በዚህ በአሜሪካና ሀገር ባይብል ትልቅ መነጋገሪያ ርዕስ ሆኖ ነበር። ብዙዎች ተበሳጩ። እንደውም ከዚህ በፊት በዚህ ዙሪያ የጻፋቸው መጽሐፎቹን ሁሉ መጽሐፉን የገዛችሁ ሰዎች መጽሐፉን መመለስ ትችላላችሁ፣ ገንዘቤንም
ገንዘባችሁን መልስላችኋለሁ እስከ ማለት ደረጃ ድረስ ንስሐውን ገብቷል። እንግዲህ ይሄን እንደው አንድ እንደው አነሳን እንጂ እምነትን በተመለከተ ብዙ አይነት ትምህርቶች አሉ። ይሄንን ስንል ደግሞ የእምነት ትምህርቶችና ለምምዶች በሙሉ ስተት ናቸው ያለን ሳይሆን እንደ እግዚአብሔር ቃል ያሉት በሙሉ ግን ስተት መሆናቸውን መናገር ይኖርብናል። አሁን አንተ ስትናገር ወደ አምሮ የመጣው ሲሞን ነው። ሲሞን ጠንቋይ ነበር። በጥንቆላው ብዙ ገንዘብ ሲያገኝ የኖረ ሰው ነው። ነገር ግን እግዚአብሔር ነካው። እነ ጴጥሮስ በሚያገለግሉበት ጊዜ እነሱ እጅ የጫኑ መንፈስ ቅዱስ ሰዎች ሲሞሉ ሲያይ ይሄማ በፊት እሱ የሚሰራው አይነት ስራ መሰለውና እስቲ እኔም እንደናንተ እንዳደርግ በገንዘብ ጠየቃቸው። እኔም እጄን ምጭንበት ሰው ሊገዛው ፈልገ ያንን እንዲሞላ አው ሊገዛው ፈልገ። ይሄ እውነት በገንዘብ የሚሸጥ አይደለም። ደህንነት በገንዘብ የሚሰጥ አይደለም። መንፈስ ቅዱስ በገንዘብ አይደለም። የእግዚአብሔር ስጦታ በገንዘብ አይደለም። ምናልባት የሰው አእምሮ ሲታወርና በገንዘብ የታሰረ ማንነት ሰው ሲኖረው ሁሉን በገንዘብ መቆጣጠር ይፈልጋል። እግዚአብሔር ገንዘብ ያስከፈለ ደህንነትን ቢሰጠን ኖሮ ዛሬ ሁላችን እንድን ነበር። ምን ያህል ብር ብንከፍል ደህንነታችንን እናገኘዋለን? እንዲሁ እኮ ነው፣ በጸጋው እንዲሁ ነው የሰጠን። እንዲሁ ስጦታውን ሰጠን። በመጥራቱ በስጦታው አይጸጸትም ነው የሚለው። የማይጸጸትበትን ስጦታ ነው የሰጠን። የተሰጠንን ስጦታ እንዴት እንደምንጠቀም ወደ እሱ በተቀረብን ቁጥር ነው ይሄ እውነት የሚገባን። እና አንዳንድ ጊዜ በሌላ አገር ያሉ ሰዎች ወይም አገልጋዮች የሚያደርጉትን ድርጊት ልክ ነው ብሎ ሰው እሱም በገንዘብ በተለይ አፍሪካ ውስጥ ኢትዮጵያም ውስጥ በጣም ነው የሚደረገው፣ ትልቅ ስህተት ነው። እግዚአብሔር ግን ደስ የሚለው በንስሐ የምንመለሰው ነው። አውቀንም እናጥፋ ሳናስተውልም እናጥፋ፣ በንስሐ እዚህ ሀገር ደስ የሚሉት አይ ዋዝ ሮንግ እያሉ የሚያደርጓቸው ንስሐዎች አሉ። ጥሩ ነው፣ በጣም ትክክል ነው። እኛ ሀገር አሁን በገንዘብ የሚገዙ ብዙ ነገሮች አሉ። ይሄ ከእግዚአብሔር ቃል ውጪ የወጣ ሀሳብ ነው፣ የወጣ አምልኮና አድራጎት ነው፣ ትምህርትም ነው። ስለዚህ እግዚአብሔር የሚፈልገው በከንቱ የተቀበልነውን እንዲሁ የተሰጠንን እንዲሁ እንድንሰጥ ነው። በንሕን ንስሐ መግባቱ ትልቅ ነገር ነው። እግዚአብሔር ይባርከው። ከሱ መማርም ይኖርብናል ብዬ አስባለሁ። ምክንያቱም በገንዘብ አይደለም የእግዚአብሔርን ስራ የምንሰራው፣ እንዲሁ ነው። ምናልባት አንዳንድ ጊዜ ሳናውቅ የምንሳሳትባቸው ሁኔታዎች ሊኖሩ ስለሚችሉ ሰው ሁሉ በተለይ የሚያገለግል በእግዚአብሔር የእግዚአብሔርን ስራ በገንዘብ ነው ወይ የምሰራው እያልን መፈተሽም እንዳለብን የሚያመላክት ነው። በነገራችን ላይ ጥሩ ምሳሌ ነው የሲሞንን ያነሳሹ በይበልጥ። ሌላው ደግሞ አንድ እንደ ማጠቃለያ እንደ መርህ ልንይዘው የሚገባን ብዬ የማስበው መንፈሳዊ ነገር ከገንዘብ ጋር አይሄድም። በቃ ገንዘብ ለብቻ ነው። ገንዘብ ያስፈልጋል፣ የእግዚአብሔርን ስራ ለመስራት ያስፈልጋል፣ የመንግስቱን ስራ። መንፈሳዊ ነገር ከገንዘብ አጠገብ መቆም አይችልም። ለምን? ጴጥሮስና ዮሐንስ ምንድን ነው ያሉት? ያንን ሽባሰብ ብርና ወርቅ የለንም፣ ያለንን እንሰጣለን፣ በኢየሱስ ክርስቶስም ተነሳና ተመላለስ። በቃ በገንዘብ አይደለም፣ መንፈሳዊ ነገር ውስጥ ለይበልጥ የምንሰጠው። አዎ፣ መንፈሳዊ ነገርን ለመስጠት ህዝብን ለማገልገል ገንዘብን ማዕከል አደረገን ካደረግን የተበላሸ። እንግዲህ የዛሬውና ሰሞኑን ሁሉ ከእናንተ ጋር እያካሄድን የምንገኘው መሰናዷችን የዝማሬና የጸሎት ብቻ በመሆኑ እንደው የጠለቀ ውይይት ውስጥ በዚህ ጉዳይ ላይ አናደርግም። ነገር ግን አስቀድመን እንደነገርናችሁ ዛሬ ሙሉ ዝግጅታችንን የሚይዘው ሀሳብ ይኸው እምነት የተባለው ሀሳብ በመሆኑ በጥቂቱም ጌታ ሰሞኑን ያስተማረንን ነገር ብለናችሁ እናልፋለን። ስለ እምነትና ስለ መታመን አንድ አይነትና የተለያዩ ሀሳቦችን መሆናቸውን ጥቂት ብለናችሁ ብናልፍ ደስ ይለናል። ብዙዎቻችን እምነታችን ሊቀንስ ወይም ሊላላ አሊያም ሊጠፋብን ይችላል። ነገር ግን መታመናችን ግን የፈለገ ቢሆን ሊጠፋብን አይገባም። ይህንን ስንል ታዲያ እምነትና መታመን የተለያዩ ነገሮች ናቸው ብላችሁ ልትጠይቁ ትችላላችሁ። እግዚአብሔር ከሰሞኑ ያስተማረን ጥቂት ብንነግራችሁ ደስ ይለናል። እግዚአብሔር በተናገረን ነገር ላይ እምነት ያስፈልገናል። ለምሳሌ በሕይወታችን አንድ ነገር ጌታ እንደሚያደርግልን በቃሉም ቢሆን ወይም በነቢያቱ ቢናገረን ያንን ከእግዚአብሔር እንደሆነ እስካረጋገጥን ድረስ በእምነት ሆነን ጉዳዩ እስኪፈጸም ድረስ እንጠብቃለን። ተስፋ የሚያስቆርጠን ነገሮች ሊከሰቱ ይችላሉ። ነገር ግን በእምነት ያንን የተናገረውን እንደሚፈጽም በማመን በእምነት እንጠብቀዋለን።
መታመን ግን ከዚህ ለያል መታመንን የምናየው እንደዚህ ነው ያም እግዚአብሔር ተናገረን አልተናገረን ቃል ገባልን አልገባልን ብቻ እግዚአብሔር በእግዚአብሔርነቱ ብቻ እንታመንበታለን ይህ ማለት ምን ማለት መሰላችሁ እግዚአብሔርን ስለሚያደርግልን ቃል ስለገባልን ወይም በችሎቱ ላይ ሳይሆን በማንነቱ በባህሪው በአምላክነቱ በፈጣሪነቱ ስንታመንበት ያ በርሱ ላይ መታመናችንን ያሳያል ይህን አሁን የነገርናችሁን ነገር በቃሉ ልናረጋግጥላችሁ እንወዳለን በትንቢተ ዳንኤል ምዕራፍ 3 ከቁጥር 16 እስከ 18 እንደዚህ ይላል ንጉስ ሆይ በሚንበለበለው የእቶን እሳት ውስጥ ብንጣል የምናመልከው አምላክ ሊያድነን ይችላል ከጅህም ያድነናል ነገር ግን ንጉስ ሆይ ባያድነንም እንኳ አማልክትህን እንደማናገለግል ላቆምከውም የወርቅ ምስል እንደማንሰግድ እወቅ ሲድራቅ ሚሳቅና አብደናጎ ለንጉሱ እንዲብለው መለሱ ናቡከደነጾር ሆይ በዚህ ጉዳይ ላይ ስለራሳችን መልስ መስጠት አያስፈልገንም አሉት ይላል የምናመልከው አምላክ ሊያድነን ይችላል የሚለው ንግግራቸውና ባያድነንም እንኳ ላቆምከው ምስል እንደማንሰግድ እወቅ የሚለው ንግግራቸው ውስጥ እምነትንና መታመንን ተጣምረው እናይበታለን አዳኝ አምላክ እንዳላቸው ያውቃሉ ምክንያቱም ከአባታቸው ከአብርሃም ጀምሮ አምላካቸው ማንን ከምን እንዳዳነ ታሪኩን በድግ ያውቃሉ ባያድነንም እንኳ ላቆምከው ምስል አንሰግድም ማለታቸው ግን በእግዚአብሔር ላይ ያላቸው መታመን ምን ያህል ድረስ እንደሆነ ደግሞ ያሳየናል ስንቶቻችን እግዚአብሔር የምድርንና የሰማይ ፈጣሪ ነው የትኛውም ነገር ከርሱ ቁጥጥር ውጭ አይሆንም ብለን በአምላካችን ላይ እንታመናለን ይሄኮ በእግዚአብሔር ላይ ያለን መታመን የሚያረጋግጥልን ነገር ነው ዛሬ በብዙ ነገራችን ላይ ተስፋ ልንቆርጥና ግራ ልንጋባ እንችላለን በአምላካችን ላይ ያለ መታመን ግን በምንም ምክንያት ሊጠፋብን አይገባም የሚገርማችሁ ሰይጣን ደግሞ ያንን በእግዚአብሔር ላይ ያለን መታመን እንዲጠፋብን የማያደርገው ነገር የለም ለዚህ መፍትሄ የሚሆነን ቃል ከማርቆስ ወንጌል ላይ አንድ ቃል ሲነበብ እንስማ የማርቆስ ወንጌል ምዕራፍ 9 ከቁጥር 17 እስከ 27 ከህዝቡ መካከል አንድ ሰው እንዲህ አለ መምህር ሆይ እርኩስ መንፈስ አድሮበት ዲዳ የሆነውን ልጄን ወደ አንተ አምጥቻለሁ በተነሳበት ጊዜ ሁሉ ይጥለዋል አረፋ ያደፍቃል ጥርሱንም ያፋጫል ሰውነቱም ይደርቃል ርኩስ መንፈሱን እንዲያስወጡት ደቀ መዛሙርቱን ጠየቋቸው እነርሱ ግን አልቻሉም ኢየሱስ መልሶ የማታመን ትውልድ ሆይ እስከ መቼ ከናንተ ጋር እኖራለሁ እስከ መቼስ እታገሳችኋለሁ ልጁን ወደኔ አምጡት አላቸው ሰዎቹም ወደ እርሱ አመጡት ርኩስ መንፈሱም ኢየሱስን ባየ ጊዜ ልጁን ወዲያው አንዘፈዘፈው እርሱም መሬት ላይ ወድቆ በመንፈራገጥ አረፋ ይደፍቅ ጀመር ሊገለው ፈልጎ ብዙ ጊዜ እሳትም ውስጥ ውሃም ውስጥ ይጥለዋል የሚቻልህ ከሆነ ራራልን ርዳንም ኢየሱስም የልጁን አባት ከያዘው ስንት ጊዜው ነው ብሎ ጠየቀው እርሱም እንዲህ አለው ከህፃንነቱ ጀምሮ ነው ኢየሱስም የሚቻልህ ከሆነ አልህ ለሚያምን ሰው ሁሉም ነገር ይቻላል አለው ወዲያውም የልጁ አባት አምናለሁ አለማመኔን እርዳው በማለት ጮኸ ኢየሱስም ህዝቡ ወደዚያ እየተንጋጋ በሩጫ መምጣቱን ባየ ጊዜ አንተ ደንቆሮና ድዳ መንፈስ ከርሱ ውጣ ከእንግዲህም ተመለሰህ እንዳትገባበት አዝሃለሁ ብሎ ርኩስ መንፈሱን ገሰጸው ርኩስ መንፈሱም እየጮኸ ክፉኛ ካንፈራገጠው በኋላ ከልጁ ወጣ ብዙዎች ሞቷል እስኪሉ ድረስ ልጁ እንደ በድን ሆነ ኢየሱስ ግን እጁን ይዞ አስነሳው ልጁም ተነስቶ ቆመ ይላል አሁን ሲነበብ በሰማችሁት ቃል ላይ የአባትየው ንግግር አስተውላችሁታል የሚቻለ ከሆነ ራራልን እርዳንም ብሎ ሲናገር ኢየሱስም የሚቻለ ከሆነ አልክ ለሚያምን ሰው ሁሉም ነገር ይቻላል አለው ወዲያውኑ የልጁ አባት አምናለሁ አለማመኔን እርዳው በማለት ጮኸ ይላል ዛሬም የኛ ጩኸት ይሄ ሊሆን ይገባል አለማመኔን እርዳው ይያልን ጌታን እንለምናለን ምክንያቱም ብዙዎቻችን ስለ ብዙ ነገሮቻችን በእግዚአብሔር ላይ መታመን አቅቶናል አው እስቲ በዚህ የመጀመሪያው ዝማሪያችን
ይህንኑ አባትየው የተናገረውን ቃል በዝማሬ አብራችሁን እንድትዘምሩ እንደዚሁም ጌታን እንድትማጸኑት እናበረታታችኋለን። ዓለም አሜኔን እርዳው። በእግዚአብሔር ላይ መታመን ያቃታችሁ ነገር ይኖር ይሆን? በኑሯችሁ ውስጥ፣ በአገልግሎታችሁ ውስጥ፣ በቤተሰባችሁ ውስጥ ጌታ ሆይ ዓለም አሜኔን እርዳው በሉት። ያኔ እግዚአብሔር የእምነትን ጸጋ ለሁላችን ይሰጠናል። ወደ ዝማሬ Yeah, that's my first in the world.
ደገፊ የውቀትን ቃል ልስማ ከነፍሴ ግበሪ ለዲያብሎስ ብሸት ስፍራን እንዳልሰጠው እነቴን በቃል በብርሃን ሙላ ካፍ የሚወጣ የታመነ ቃል ነ ይህንን ታማኝ ቃል እኔም ልታመነው እምነቴን ሊያጠፋ ጠላት ሲበረታ አቅም ጨምርው ጸንቼ እንድተጋ የእምነት መንፈስን ሞላ የእምነት መንፈስን ሞላ የእምነት መንፈስን ሞላ ጌታን ለመኑት የእምነት መንፈስን ሙላይ የእምነት መንፈስን ሙላይ በእምነቴ ልጠንክር ያኔ ኖራለሁ ላንተ ክብር ለነበረን የዝማሬ ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። እግዚአብሔር አለማመናችንን ይርዳና ይመልስልን፣ የእምነትን አቅም ይስጠን። ምናልባት ብዙዎቻችን ከምናየው ከምንሰማው ሁኔታ ከሚናገረው ከተከበብንበት ነገር የተነሳ በእግዚአብሔር ላይ ያለን እምነት ተፈትሾ እየወደቀ ያለን ልኖር እንችላለን። አለማመን በዝቶብን ሊሆን እንችላለን። እስቲ እምነታችንን ለሚጨምርልና በእርሱ እንድንታመን የፈለገ ነገር ቢሆን ከእግዚአብሔር ቁጥጥር ውጪ የሆነ ነገር የለም። ብዙ ነገሮች ከፍ ከፍ ያሉ ይመስላሉ። እግዚአብሔር ግን ከከፍታው በላይ ከፍ ያለ ስለሆነ አለማመንን ከኛ እንዲነቅልልን፣ የእምነትን ኃይል እንዲጨምርልን፣ እግዚአብሔር የበላይ እንደሆነ የምናስብበት ልቦናና አእምሮ እንዲሰጠን፣ ይሄ እምነታችንን የተፈታተነና የሞገተ ክፉ ተጽዕኖ ሁሉ ከእያንዳንዳችን አእምሮና ሕይወት እንዲነቀል በእግዚአብሔር ፊት ጥቂት ጸሎት እናደርጋለን። የዘላለም አምላክ ሁሉን የምትችል እግዚአብሔር ስሜ የተባረከ ይሁን። በዚህ ሰዓት በፊትህ አለን። አለማመናችንን እንድትረዳ እምነታችንን የሚሟገት እምነታችንን የሚታገል ጥርጥርና ፍርሃት
ያየነው የሰማነው የተከበብንበት ነገር ብዙ ያታገለናልና በዚህ ሰዓት የእምነትን ኃይል የእምነትን አቅም እንድታበዛልን በጌታ በክርስቶስ ኢየሱስም እንጠይቃለን። እምነት ጨምርልን ጌታ ሆይ። ስለምናየው ነገር እሱ ከፍ ያለ ስለመሰለን አንተን ከከፍታው በላይ ከፍ አድርገን ማሰብ ያቃተን ብዙ ሰዎች አለንና በዚህ ሰዓት አይታችንን አይናችንን በሙሉ ወደ አንተ እንድናደርግ በእምነት እንድትሞላን መልካም ማስተዋልና ከፍ ያልከውን አምላክ ከፍ ካለው በላይ ማሰብ እንድንችል በጸጋ እምነት አብዛልን። አንተን በመተማመን እምነታችንን እንድናጠነክር እርዳን። እምነት እንዳይኖረን እንድንፈራ ሁኔታን እንድናይ በሁኔታ እንድንመራ ሊያደርጉን ዙሪያችንን የሚሮጡ ክፉ አጋንንቶች ርኩሳ መናፍስት በስምህ የታሰሩ ይሁኑ። የእያንዳንዱ ልብና አምሮ በጌታ በኢየሱስም ይልቀቁ። እግዚአብሔር በሕዝቡ ላይ እምነትን ይጨምር። እግዚአብሔር በሚሹት ሁሉ ላይ እምነትን ይጨምር። በሱ የሚታመኑ አያፍሩም ስለሚል እንደማያፍሩ የሚያምኑ ሕዝቦች ይብዙ። አምላካቸውን በመታመን የሚበረቱ ሕዝቦች ይብዙ። እግዚአብሔር ሆይ በዚህ ሰዓት በእምነት ሙላን በጌታ በክርስቶስ ኢየሱስ። በእግዚአብሔር ላይ ያለንን እምነት እንድናጣው ከሚያደርጉን ነገሮች አንዱ ስለራሳችን እኔ አውቃለሁ የሚለው አስተሳሰባችን ነው። ምንም በአፋችን እግዚአብሔር ያውቅልኛል እርሱ ነገሮችን ይቆጣጣራል ይያልን በልባችን ግን ልክ ሰውን እንደሚያግዝ እግዚአብሔርን ልናግዝ በሐሳብ የማንወጣውና የማንወርደው ነገር የለም። ይህ ትልቅ ስህተት ነው። የእግዚአብሔር ቃል በትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ እንደዚህ ይላል፣ ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። እኔ አውቃለሁ ለምንለው ለነገራችን ሁሉ እግዚአብሔር መልሶ አንተ ሳትሆን አንቺ ሳትሆኚ እኔ ነኝ የማውቀው ይለናል። የፈለገውን ያህል ለራሳችን እኔ አውቃለሁ ብንል እንኳን እኛ ለኛ ምናስብለት ነገር ፍጻሜ የሚደርስ አይደለም። የሚጎዳንንና የሚጠቅመንን እንኳ የማናውቅ ሰዎች ነን። የእግዚአብሔር አምላካችን ሐሳቡ ግን ፍጻሜም ተስፋም ያለው ሐሳብን የሚያስብልን አምላክ ነው። ደግሞ እሱ ሁሉ ጊዜ የሚያስብልን ሐሳብ የሰላም ሐሳብ እንጂ የክፉ ነገር አይደለምና ሁላችንም እምነታችንን በርሱ ላይ ጥለን እኔ ስለራሴ አላውቅም አንተ ታውቃለህ እንበለው። ቀጣዩ ዝማሪያችን ይህንኑ የሚያበረታታ ዝማሬ ነው። እስቲ የኛን አውቃለሁ ባይነት እንተወውና በአምላካችን ላይ እምነትም መታመንም ይኖርን ዘንድ በዚህ ቀጣዩ ዝማሬ ጌታ ሆይ አሁንም እማጸናሃለሁ እኔ ስለኔ አላውቅም አንተ ግን ሁሉን ታውቃለህ እንበለው። ያኔ በእግዚአብሔር ላይ ያለን እምነት ይጨምራል። ወደ ዝማሬ ለጌታ አንተ ታውቃለህ አልኩና
ሰራፋቸው አምላኬ ፍጹም ዋየው ባይኖቼ እኔ ነኝ ያላውቅም አንተ ግን ታውቃለህ
ይበጃል እንጂ አይጎዳም ታላቅ ታምራት ያሳያል አንተ ታውቃለህ ማለቱ አለማወቅ ማወቁ ይበጃል እንጂ አይጎዳም ታላቅ ታምራት ያሳያል ስለዚህ ማሪያው እግዚአብሔርን እናመሰግናለን። እውነት ነው እኛ ለኛ ምናውቅ አይደለንም። የምናውቅ ይመስለናል። ብዙ እንጥራለን፣ ብዙ እንፍጨረጨራለን። እግዚአብሔር ለኛ የሚያውቀው ግን ይበልጣል። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 8 እስከ 9 እንደዚህ ይላል። ሐሳቤ እንዳሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል። ወገኖቼ ሆይ እኛ ስለራሳችን የፈለግነውን ብንል ከጭንቀት ያለፈ ነገር የለው። እግዚአብሔር ግን የእምነት ጉዞን እንዲያስጎዘን በዚህ በሚቀጥለው ዝማሬ ውስጥ በእውነት ራሳችሁን እንድትመረምሩ ለእግዚአብሔር ራሳችሁን እንድትሰጡ። የኔ መንገድ ጭንቀት ነው፣ ያንተ መንገድ ግን እምነት ነው። ስለዚህ በእምነት አራምደኝ ይያላችሁ ጌታን በቀጣዩ ዝማሬ እንድትለምኑት እናበረታታችኋለን። ወደ ዝማሬ
በጭንቀት በፍርሃት ባለማመን ወጥመድ ላኖር ካልገባሁኝ ላኔ በዛ መንገድ የእግዚአብሔር ፈቃድ ለእኔ ያሰበው ከጭንቀት አርፌ በደስታ እንድኖር ነው። የኔ መንገድ ይሰጥሻል የሱ በረከት ትኖሪያለሽ በረከት ታላቅ ደስታ ሰላም ከሰጠሽ እናስጨንቀሽ ይሰጥሻል የሱ በረከት ያሰበልኝ አሳ እርሱ ግን ስለኔ ዘርዝሮ የጻፈው መልካም ነገር አለ ብሎ ተናግሮኛል። የተትረፈረፈ ባርኮት ይሰጠኛል። የኔ መንገድ ይሰጥሻል የሱ በረከት ትኖሪያለሽ በረከት ታላቅ ደስታ ሰላም ከሰጠሽ እናስጨንቀሽ ይሰጥሻል የሱ በረከት ትኖሪያለሽ ፋት ያሞነ ሰላም ይሙላበት እኔ አውቃለሁ ሁሉንም ብሎኛል። እርሱን ተማምኜ መቆም ያዋጣኛል። የኔ መንገድ ይሰጥሻል የሱ በረከት ትኖሪያለሽ በረከት ታላቅ ደስታ ሰላም ከሰጠሽ እናስጨንቀሽ ይሰጥሻል የሱ በረከት ትኖሪያለሽ በረከት አምሮዬ ስጋት በቃ አቁም ያለው ብቻዬን ከማውራት ወደ ቃሉ ስጠጋ ጊዜን ስሰጠው ውስጤን አሳድጎ ሕይወቴን ለወጠው የኔ መንገድ ጭንቀት የእርሱ መንገድ እንደሆነ ገባኝ። ታላቅ ደስታ ሰላም ከሰጠሽ እናስጨንቀሽ ይሰጥሻል የሱ በረከት ትኖሪያለሽ በረከት ታላቅ ደስታ ሰላም ከሰጠሽ እናስጨንቀሽ ይሰጥሻል የሱ
ለስጋ ማሰብ በቃ አቆማለሁ በመንፈስ እንድመራ እውቀታ ግቻለሁ ሁሉን ነገር ወደ እርሱ ስጠጋ ሕይወቴ አደገ በሚረዳኝ ጸጋ የኔ መንገድ እግዚአብሔርን እናመሰግናለን። እውነት ነው፣ የኛ መንገድ ጭንቀት ነው፣ የእግዚአብሔር መንገድ ግን እምነት ነው። አሁንም የመጨረሻ ዝማሪያችንን ከመዘመራችን በፊት አንድ ቃል ከመጽሐፈ ኢዮብ እንንገራችሁ። በዚህ በመጽሐፈ ኢዮብ ምዕራፍ 2 ቁጥር 9 ላይ ሚስቱም እስካሁን ፍጹምነትህን ይዛሃልን? እግዚአብሔርን ስደብና ሙት አለችው ይላል። ይህንን ሐሳብ እንደያዝን ዕብራውያን ምዕራፍ 11 ቁጥር 13 ላይ ያለውን ቃል እስቲ እንየው። እነዚህ ሁሉ አመነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በመድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ይላል። ስለዚህ እግዚአብሔርን አምኖ እስከመጨረሻው መጽናት ታላቅ ነገር ነው። ሐዋርያ ሥራ ምዕራፍ 27 ቁጥር 25 እንደዚህ ይላል፣ ስለዚህ እናንተ ሰዎች ሆይ አይዟችሁ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ስለዚህ በዚህ በመጨረሻ ዝማሪያችን እግዚአብሔርን እንደምናምን በእምነት መንፈስ እየተሞላን በነገራችን ሁሉ አምናለሁ ትችላለህ እያልን ጌታን እናመልከውና ጨርሳለን። ወደ ዝማሪ I'm not alone.
እግዚአብሔርን ስለ ዝማሬው እጅግ አርገን እናመሰግናለን። እውነት ነው፣ እኛ የምናምነው አምላክ የማይለወጥ ዘላለማዊ የሆነ አምላክ ነው። በርሱ የታመነ መቼም አያፍርም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁላችንንም ይርዳን። በሚቀጥለው ሳምንት እስክንገናኝ ከሁላችንም ጋር እግዚአብሔር ይሁን። በደህና ቆዩ።